አርዕስተ ዜና። በላይ አርማጭሆ ሮቢት ንጉስ ወረዳ ቅማንቶች ዛሬም ድረስ በአማራ ክልል ልዩ ኃይልና ፋኖ ታጣቂ እየተሰቃዩ መሆናቸውን ነዋሪዎች ገለጹ። የመንግስት ኃይሎች በውጊያ ውስጥ ንጹሃንን እንደ ከለላ ለመጠቀም እየሞከሩ ነው ሲል የኦሮሞ ነጻነት ሰራዊት ገለጸ። ሰላም ጤና ይስጥልን ውድ ጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። በላይ አርማጭሆ ሮቢት ንዑስ ወረዳ ቅማንቶች ዛሬም ድረስ በአማራ ክልል ልዩ ኃይልና ፋኖ ታጣቂ እየተሰቃዩ መሆናቸውን ነዋሪዎች ገለጹ። በላይ አርማጭሆ የሮቢት ንዑስ ወረዳ ቅማንቶች ላይ የሚፈጸመው ስቃይ ዛሬም ድረስ ተጠናክሮ መቀጠሉን የአካባቢው ነዋሪዎች በምሬት ገልጸዋል። እንደ ነዋሪዎች ገለጻ ከሆነ ህግ ማስከበር በሚል ሰበብ ከባለፈው ጥቅምት ወር 2014 ዓ.ም ጀምሮ በቀጠናው ስምሪት የተሰጠው የአማራ ክልል ልዩ ኃይልና ፋኖ እንዲሁም የወረዳው ጸረ ሽምቅ በንጹሃን ቅማንቶች ላይ ልዩ ልዩ ግፎችንና በደሎችን እየፈጸመ ዘልቋል። ይህ ታጣቂ ኃይል በየጊዜው በጎጥ ተከፋፍሎ ይጋደላል፣ ፋኖና ልዩ ኃይል በሚል ይታኮሳል፣ ከወረዳው የጸጥታ ኃይል ጋር በብሔር ይጋጫል፣ እንዲሁም በየጊዜው መሳሪያውን እየሸጠ ይኮበልላል የሚሉት የአካባቢው ነዋሪዎች ዳፋው ግን ለመላው ህዝብ ተርፏል ብለዋል። ባለፈው ሚያዝያ 28 2014 ዓ.ም ኗሪዎች በታጣቂዎች መካከል በተፈጠረ የተለመደ አለመግባባት ይሁን በሌላ ጉዳይ ተጋለው ሳይሆን አልቀረም ሲሉ ግምታቸውን በነገሩን ክስተት ሁለት የክልሉ ልዩ ኃይል ወታደሮች በተለምዶ አጣጥ በር ተብሎ በሚጠራው አካባቢ ማንነታቸው ባልታወቁ ሰዎች ጥቃት ስለተፈጸመባቸው ብቻ በአካባቢው በእርሻ ስራ ላይ ተሰማርተው የነበሩ ሶስት አርሶ አደሮችን ክፉኛ ደብድበው ማሰራቸው ታውቋል። በተመሳሳይ ሰዓት ልዩ ኃይሉ ከሮቤት ተነስቶ ችግሩ ወዳልተፈጠረበት እንጭናቆ ቀበሌ በመዝመት አቶ ክንዴ ሽፈሬና አቶ ሸቴ ሻነው የተባሉ ገበሬዎችን መኖሪያ ቤት በእሳት አቃጥሎ አቶ ሸቴ ሻነውን ከነባለቤቱ ማሰሩ ታውቋል። እንደ ነዋሪዎች ገለጻ ከሆነ ይህ የመንግስት ታጣቂ እርስ በርሱ በሚፈጥረው ቅራኔ አለመግባባት ውስጥ ከገባ በኋላ ከጉዳዩ ጋር የማይገናኙ የአካባቢው ነዋሪዎች ላይ ታሪክ ይቅር የማይለው ግፍ እየፈጸመ እንደሚገኝ ታውቋል። ይህ በእንዲህ እንዳለ የጭልጋ ወረዳ ብልጽግና ከቤት ንብረታቸው አፈናቅሎ በረሃ ያስገባቸውን ሰዎች ካሉበት ፈልጎ ማሰቃየት ሲያቅተው አካባቢያችሁ ሰላም ነው ወደ ቤታችሁ ተመለሱ ካለ በኋላ ወደ መደበኛ ስራቸው ሲመለሱ ወደ እስር ቤት እያስገባቸው መሆኑ ተሰምቷል። ከዚህ በፊትም የጎደሞላሊትና ኳቤር ሎምዬ ቀበሌ ቅማንቶች በመንግስት ታጣቂዎች ሲያዙ ዘመዶቻቸው እንዳይጠይቋቸውና ምናልባትም አልፎ አልፎ ፍትህ የሚገኝ ከሆነ በነጻነት ሰው ተንቀሳቅሶ እንዳያስፈጽምላቸው ለማድረግ ወደማያመች ቦታ ወስደው እንደሚያስሩ የሚናገሩት የአካባቢው ነዋሪዎች ከሰሞኑም የተደረገው ይህ ነው ብለዋል። ባለፈው ሚያዝያ 18 በጎንደር ከተማ ተከስቶ የነበረውን ሃይማኖታዊ ግጭት ተከትሎ እስካሁን አብዛኛው የሙስሊም ማህበረሰብ በስራ ማቆም አድማ ላይ እንደሚገኝ ተገለጸ። በወቅቱ የተቀሰቀሰውን ግጭት ተከትሎም ለወደሙ የግል ንብረቶችና ለተቃጠሉ መስጊዶች ካሳ ካልተከፈለ፣ ለሞቱና ለቆሰሉ ሰዎች ፍትህ ካልተሰጠ፣ እንዲሁም በዚህ ወንጀል የተሳተፉ ግለሰቦችና ቡድኖች ለህግ ካልቀረቡ ዋስትና ስለሌለን ወደ መደበኛ ስራችን አንመለስም ማለታቸው ተሰምቷል። ከተማ አስተዳደሩ ለጉዳዩ መፍትሄ ከመስጠት ይልቅ ሱቆችና ሌሎች የንግድ ቦታዎች በኃይል እንዲከፈቱና አንከፍትም ያሉትን ግለሰቦች ደግሞ እያሸገባቸው እንደሚገኝ የዓይን እማኞች ለጣቢያችን ተናግረዋል። ችግሩ ከመፈጠሩ ማግስት ጀምሮም የተለያዩ አማራጮችን በመጠቀም አንዳንዶች ከተማውን ለቀው እየሸሹ እንደሆነ ታውቋል። በህዝበ ሙስሊሙ ዘንድ በስፋት በሚከበረው የሮመዳን ጾም መገባደጃ ሳምንት በጎንደር ሙስሊሞች ላይ የተደረገውን ሃይማኖታዊ ጥቃት ተከትሎ በመላ የሀገሪቱ አካባቢዎች በአማራ ክልል መንግስትና በፋኖ ላይ የተቃውሞ ድምፆች ሲደመጡ መሰንበታቸው አይዘነጋም። የመንግስት ኃይሎች በውጊያ ውስጥ ንጹሃንን እንደ ከለላ ለመጠቀም እየሞከሩ ነው ሲል የኦሮሞ ነጻነት ሰራዊት ገለጸ። በዚህ የተነሳም በርካታ ንጹሃን አርሶ አደሮች በየአካባቢው ከቤታቸው እየተወሰዱ በግፍ እየተረሸኑ እንደሆነም ሰራዊቱ አስታውቋል። ባሳለፍነው ሳምንት ብቻ በምዕራብ ሸዋ ዞን ወረ ጃርሶ ወረዳ አንድ ሰርግ ቤት ውስጥ የታደሙና የአካባቢው ኗሪ የሆኑ 18 ሰዎችን መንግስት በግፍ መረሸኑንና አስከሬን አላስቀብርም ማለቱን ቢቢሲን ጨምሮ በርካታ ዓለም አቀፍ ሚዲያዎች ሲዘግቡ ሰንብተዋል። በሆሮ ጉድሩ ወለጋ ዞን የመንግስት ኃይሎች ሶስት አርሶ አደሮችን ከቤታቸው አፍነው ወደ ጫካ በመውሰድ እንደረሸኗቸውም ኦኤምኤን ከአካባቢው መረጃ ደርሶኛል ሲል ከቀናት በፊት ዘግቦ ነበር። ከኦሮሞ ነጻነት ሰራዊት ጋር ፊት ለፊት መግጠም ያልቻለው የመንግስት ኃይልም
ንጹሃንን ከፊት አሰልፎ ከኋላ በመሆን ለጥይት ማብረጃ ሊያደርጋቸው እየሞከረ ነው የሚሉ መረጃዎች ከታማኝ ምንጮች እየወጡ ነው። የመንግስት የጸጥታ ኃይሎች ሰላማዊ ሰዎችን ለአደጋ በሚዳርግ መልኩ ህዝቡን አስገድደው ከፊታቸው በማስቀደም የኦሮሞ ነጻነት ሰራዊትን ለመግጠም እየሞከሩ መሆናቸውን ተከትሎ በዚያ ሁኔታ ውስጥ መዋጋትን ትተን እያየን እያሳለፍን ነው ብሏል የኦሮሞ ነጻነት ሰራዊት። የመንግስት ኃይሎች ያልታጠቁ ንጹሃን ዜጎችን ከፊት አሰልፈው መንቀሳቀስ ከጀመሩ ቀናቶች ተቆጥረዋል የሚሉት የመረጃ ምንጮቻችን የአርሶ አደሩን ቤት መዝረፍና ከብቶቻቸውን አርዶ መብላትም የተለመደ ተግባር ሆኗል ይላሉ። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን መስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።